የንቀት አይነት የጥፊ ማአት የዱላ የጉሰማ ብዛት ጠገበ እኛኮ እንዴት እንደገላመጠኝ ብለን መናቃችን የተሰማን ጊዜ ግልምጫነቱን በውል ላላረጋግጥ ነው ይታ ካካባቢውን ጠፋለን መች በዚህ ያበቃለት ከወታደሮች ግቢ ወደ ጎልጎታ ያልበላንጀት ግልምጫና ንቀት የጠገበ አይን የተከዳ የተተወስመት የተመታ የተተፋበት ፊት የተጎሰመ ግርፊያ ያዛለው ሰውነት ከፈረጠመ ወንበዴኩል ተቸነከረ ልብሱን ተገፎ እርቃኑን ቀራኔው ላይ በግራና በቀኝ በወንጀለኞች ታጅቦ የንጹሃን ንጹህ በመስቀል ላይ እርግማን ሆነ መራራ የወይን ጠጅና የወንጀለኞች ምጸት የጣሩን ፍጻሜ በጸጥታ እንዳይጨርስ አረጉበት ተሰቃየ ማለት የቱን ይገልጣል የተሰፈረለትን የጽዋውን መደምደሚያ ጨልጦ ተፈጸመ ብሎ አንቀላፋ የተዋረደ ማንነቴን የተጎዳ ስሜቴን የተናቀ የተጠላ እኔነቴን ሊተፋበት ሊጎሰም የተገባውን አካሌን በኃጢአት የሞተ ሰውነቴን ምን እኔን ብቻ ያንተን ያንቺን የሰውን ዘር ሁሉ ተሸክሞ ተሰቀለ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የሌለው ጌታ በቅጡላል ወደድነው ለወዳጆቹ ልኬት በሌለው ውርደት ተዋርዶ የሰጠን የፍቅር ጥግ ተገለጠ እንኳን ደስ አላችሁ ሞታችንን ሞቶ ሕይወቱን እንድንኖር ሕያው ሆኗል ኢየሱስ ክርስቶስ ከሙታን ተነስቷል ሃሌሉያ